ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ሪፖርተር ቴሌቪዥን በሚዲያና ኮሙኒኬሽን ሴንተር እየተዘጋጀ የሚቀርብ መሰናዶ ነው። ወቅታዊ ዜናዎችን ይዤላችሁ የምቀርበው ሄኖክ ያሬድ ነኝ። በቅድሚያ ዋና ዋና ዜናዎች። የህገ መንግስት አጣሪ ጉባኤ ትልቅ ስልጣን ሊሰጠው መሆኑ፣ መንግስት ፖሊሶች በሚፈጽሙት የመብት ጥሰት ላይ እርምጃ ወስዳለሁ ማለቱ፣ በኮብልስቶን ሰራተኞች መካከል ጸብ መከሰቱ፣ ከስፖርት የፌዴራል መጀመሪያ ደረጃ ፍርድ ቤት በኢትዮጵያ እግር ኳስ ፌዴሬሽን ላይ ቅጣት መወሰኑ ይገኙበታል። ለህገ መንግስት አጣሪ ጉባኤ ሰፊ ስልጣን የሚሰጥ የህግ ማሻሻያ ለህዝብ ተወካዮች ምክር ቤት ቀረበ። አዲሱ ረቂቅ አዋጅ በ1993 ዓ.ም የወጣውን የፌዴራሉ የህገ መንግስት ጉዳዮች አጣሪ አዋጅን የሚተካ ሲሆን በነባሩ አዋጅ ላይ ያለው የፌዴራሉ የሚለው ቃል የጉባኤውን የሥራ አድማስ የሚያጠበው ሆኖ በመገኘቱ እንዲወጣ አድርጎታል። ማሻሻያው አጣሪ ጉባኤው ማንኛውም ህግ፣ ልማዳዊም ሆነ መንግስታዊ አሰራር እንዲሁም የመንግስት አካል ወይም የባለስልጣን ውሳኔ ህገ መንግስቱን ተቃርኗል የሚል ጥያቄ ከተነሳበትና ትርጉም የሚያስፈልገው መሆኑን ሲያምንበት ውሳኔውን ለፌዴሬሽን ምክር ቤት እንዲያቀርብ ይፈቅድለታል። በፍርድ ቤት የተያዙ ጉዳዮች ላይ የህገ መንግስት ጥያቄ ከተነሳም ጉባኤው ወይም የፌዴሬሽን ምክር ቤት የፍርድ ቤቱን ሂደት እንዳስፈላጊነቱ ማዘግየት እንደሚችሉ ፈቅዶላቸዋል። ሪፖርተር ያነጋገራቸው አንዳንድ አስተያየት ሰጪዎች ረቂቅ አዋጁ መውጣቱ ህገ መንግስቱ ከጸደቀ ከ18 ዓመታት በኋላ የተደረገም ትልቅ እርምጃ ነው ብለውታል። የ1997ቱን ምርጫ ተከትሎ ቅንጅት በቀድሞው ጠቅላይ ሚኒስትር ላይ የመሰረተውን ክስ የተመለከተው ፍርድ ቤት የህገ መንግስት ትርጉም ያሻዋል ማለቱን ያስታወሱት አስተያየት ሰጪዎች የህገ መንግስት አጣሪ ጉባኤ በወቅቱ የፍርድ ቤቱ ጥያቄ ትርጉም አያስፈልገው በማለቱ ፍርድ ቤቱ በፖለቲካ ተጽዕኖ ውስጥ እንዲወድቅ አድርጎት እንደነበረ ያስረዳሉ። አሁን የቀረበው ማሻሻያ ግን ለቅሬታ አቅራቢ ወይም የትርጉም ጥያቄ ለሚያነሱ አካላት ለሚሰጠው ምላሽ ተገቢ ምክንያቱን በጽሑፍ እንዲያቀርብ መገደዱ ትልቅ እርምጃ ነው ብለዋል። ዘገባው የዮሐንስ አንበርብር ነው። አንዳንድ የፖሊስ አባላት የዜጎች የአካል ደህንነት መብትን በመጣስ ድብደባና ሌሎች የሰብአዊ መብት ጥሰቶች ስለሚፈጽሙ ይህንንና ሌሎች የዜጎች መብቶችን ለማስከበር መንግስት ትኩረት ሰጥቶ እንደሚሰራ ሰሞኑን ለፓርላማ ባቀረበው ረቂቅ ዶክመንት ላይ ይፋ አደረገም። በአንዳንድ የፖሊስ አባላት የሰብአዊ መብት ጥሰቶች አሁንም እየተፈጸሙ መሆኑን የሚገልጸው ረቂቁም በመፍትሄነትም በስራ ላይ ያሉ ፖሊሶች የኃይል አጠቃቀም ተመጣጣኝነትን የሚመለከቱ የህግ ድንጋጌዎች የማዳበርና የማስረጽ እንዲሁም የተዘረጋውን የህግ ተጠያቂነት የበለጠ በማጠናከር ችግሩን ከ2005 እስከ 2007 ዓ.ም ድረስ በመፍታት ስርዓት አስይዛለሁ ብሏል። ሰነዱን የተመለከተው የህዝብ ተወካዮች ምክር ቤት ለዝርዝር እይታ ለህግና አስተዳደር ጉዳዮች ቋሚ ኮሚቴ መምራቱን ሪፖርተራችን ዮሐንስ አንበርብር ዘግቧል። አክሰስ ሪል ስቴት ያጋጠሙትን ፈተናዎች አሸንፎ ጠንክሮ ይወጣል ሲሉ መስራቹና ዋና ስራ አስኪያጁ አቶ ኤርሚያስ አመልጋ ተናገሩ። አቶ ኤርሚያስ አሁን ከሚገኙበት አሜሪካ የኩባንያውን አጠቃላይ ሁኔታ በማስመልከት ለሪፖርተር በላኩት ማብራሪያም ኩባንያው በርካታ ችግሮች እንደገጠሙት አምነው አሁን ግን ፈጠን ወዳለ እንቅስቃሴ በመግባት የተነሱትን ቅሬታዎችን ለመቅረፍ መዘጋጀታቸውን ገልጸዋል። አክሰስ ሪል ስቴት ባሉት 19 ፕሮጀክቶች ከሚገነባቸው 2788 የአፓርትመንት ቤቶች መካከል ያልተሸጡ በርካታ ቤቶች እንዳሉ፣ ከተሸጡት ቤቶችም ያልተሰበሰበ 600 ሚሊዮን ብር መኖሩንም ጠቁመዋል። ግንባታ እየተካሄደ የሚሸጡት ቤቶች 1 ቢሊዮን ብር እንደሚያወጡ፣ ገንዘቡም ደግሞ ለፕሮጀክቶች ማስፈጸሚያ እንደሚውል፣ ከዚህ በተጨማሪ ኩባንያው 500 ሚሊዮን ብር የሚገመት ንብረት ስላለው በጥንካሬው ደንበኞች ሊተማመኑ ይገባል ብለዋል። ፕሮጀክቶቹ በመዘግየታቸው 19.4 ሚሊዮን ብር ለደንበኞች በቅጣት መልክ መክፈላቸውንና ከ64.5 ሚሊዮን ብር በላይ ውል ላቋረጡ ደንበኞች መመለሳቸውን ያስረዱት ስራ አስኪያጁ ያልታሰቡ ችግሮች ቢፈጠሩም ጠንክረን እንወጣለን እያሉ ነው። ፈተናዎችንም በማሸነፍ ኩባንያው ጠንክሮ ይወጣል ብለዋል። የገንዘብና ኢኮኖሚ ልማት ሚኒስቴር ከ10 ዓመት ወዲህ ለመጀመሪያ ጊዜ ተጨማሪ በጀት ሳይፈቅድ የበጀት ዓመቱን ለማጠናቀቅ መወሰኑን ምንጮች ለሪፖርተር ገለጹ። በኢትዮጵያ በተፈጠረው የገንዘብ እጥረት ምክንያት ከመንገዶች ባለስልጣን፣ ከትምህርት ሚኒስቴርና ከመከላከያ ሚኒስቴር የቀረበለትን የ8.8 ቢሊዮን ብር ተጨማሪ በጀት ጥያቄም ሳይቀበል ቀርቷል። ሚኒስቴሩ ለባጀት መስሪያ ቤቶች ያጸደቀውን በጀት እየለቀቀ የሚገኘውም በኤክስፐርቶች ካስመረመረ በኋላ በመሆኑ
ተቋማቱ ለቀጠሯቸው ኮንትራክተሮችና አገልግሎት ሰጪዎች መከፈል ያለባቸውን ገንዘብ እንዲያዘገዩ በማድረጉ በእቅድ የተያዙ ክፍያዎችን በወቅቱ ለመፈጸም እንደተቸገሩ ተጠቅሷል። ሪፖርተር ያነጋገራቸው የሚኒስቴሩ ከፍተኛ ኤክስፐርት ተጨማሪ በጀት የሚመደበው ተጨማሪ የገንዘብ ምንጮች ሲገኙ ቢሆንም ዘንድሮ ግን ተጨማሪ የገንዘብ ምንጮች ካለመገኘታቸውም በላይ እየተካሄዱ ያሉት ግዙፍ ፕሮጀክቶች የሚፈልጉት ገንዘብ ከፍተኛ በመሆኑ መንግስት ለከፍተኛ የገንዘብ እጥረት እየተዳረገ መሆኑን ተናግረዋል። ዘገባው የውድነህ ዘነበ ነው። በዓለም አቀፍ ደረጃ የቡና ዋጋ ማሽቆልቆልን ተከትሎም የኢትዮጵያ ቡና አምራቾችና ላኪዎች ላይ ስጋት መፍጠሩን በኢትዮጵያ ምርት ገበያ ገቢ ላይም ተጽዕኖ ማሳደሩ ተገለጸ። በስድስት ወራት ውስጥ ለግብይት የቀረበው ቡና መጠን ከአምናው ጋር ሲነጻጸር ቢጨምርም በዓለም ደረጃ ለተከታታይ ወራት በአማካይ የ20 በመቶ ቅናሽ በማሳየቱ ገቢውን ሊቀንሰው መቻሉንና የታሰበውን ያህል የውጭ ምንዛሪ አለማስገኘቱን ሪፖርተር ያነጋገራቸው የቡና ላኪዎች ገልጸዋል። የኢትዮጵያ ምርት ገበያም የቡና ዋጋ እያሽቆለቆለ በመምጣቱ በገቢና ወጪው መካከል የ9.6 ሚሊዮን ብር ጉድለት እንደታየበትና በግማሽ ዓመቱም 86.5 ሚሊዮን ብር ቢያስገባም ወጪው ግን 96.1 ሚሊዮን ብር መድረሱን ማስታወቁን የዘገበው ዳዊት ታዬ ነው። ሳምሰንግ ኩባንያ ከሚቀጥለው ነሐሴ ወር ጀምሮ በኢትዮጵያ የላፕቶፕና የፕሪንተር መገጣጠሚያ ፋብሪካ ለመገንባት ከብረታብረት እና ኢንጂነሪንግ ቴክኖሎጂ ኃላፊዎች ጋር መፈራረሙን ባለፈው ሳምንት በደቡብ አፍሪካ ኬፕ ታውን ከተማ አስታወቀም። በሚቀጥለው ዓመትም የቴሌቪዥን እና የማቀዝቀዣ ምርቶች መገጣጠሚያ ፋብሪካ ለማቋቋም መስማማቱንም የተናገሩት የኩባንያው የምስራቅ አፍሪካ ኃላፊ ሚስተር ሮበርት አንግሩ ናቸው። ይህ በእንዲህ እንዳለ ሳምሰንግ ዲኤስቲቪ ፕሮግራሞችን የሚያስተላልፍበትን ዲኮር የሚያስቀር አዲስ ቴሌቪዥን መስራቱንና ግንቦት ላይ ይፋ እንደሚያደርግም አስታውቋል። ኩባንያው አዲስ ስምምነት ከዲኤስቲቪ ጋር ማድረጉንና ፕሮግራሞቹን ለመከታተል የሳምሰንግ ቴሌቪዥንን የሚገዛ ደንበኛ ካርድ ብቻ በመግዛት ፕሮግራሞችን መከታተል እንደሚችል መጠቆማቸውን ታምሩ ጽጌ ዘግቧል። የአዲስ አበባ መንገዶች ባለስልጣን የሚያሰራውን ቀላል የባቡር ሀዲድ መስመርና የተሽከርካሪዎችን ፍሰት ለማቀናጀት የሚጠቅሙ መንገዶችና አደባባዮችን የሚገነባውን ኮንትራክተር ሰሞኑን ይፋ ያደርጋል። ከአያት ወደ ጦር ኃይሎች በሚዘልቀው የባቡር መስመር የሚያሸጋግሩትን ከ21 ያላነሱ ተሻጋሪ መንገዶችና አደባባዮች ለመገንባት ተወዳዳሪ ሆነው የቀረቡት 5 ኩባንያዎች ናቸው። ከ2.6 ቢሊዮን ብር በላይ ወጪ ይጠይቃሉ የተባሉት እነዚህን መንገዶችና አደባባዮች ለመገንባት በጨረታው 4 የቻይናና 1 የእስራኤል ኩባንያ መወዳደራቸውና ውጤቱም ሰሞኑን ይፋ እንደሚደረግ ባለሥልጣኑ ማስታወቁን የዘገበው ሪፖርተራችን ዳዊት ታዬ ነው። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት 150 ሚሊዮን ብር ወጪ በማድረግ ለደረቅ ወደብ አገልግሎት የሚውሉ ማሽነሪዎች ግዢ እያካሄደ መሆኑን አስታወቀ። የግዢ ስምምነቱን ካርጎቴክ ከተባለ ድርጅት ጋር ባለፈው ሳምንት ፈጽሟል። የሚገዙት ማሽነሪዎች ለሞጆ፣ ለገላን እና ለመተሐራ ደረቅ ወደቦችና ለጅቡቲ ወደብ እንደሚውሉ የድርጅቱ ዋና ስራ አስፈጻሚ አቶ አህመድ ቱሳ ተናግረዋል። ይህ በእንዲህ እንዳለ ድርጅቱ ከቻይና ከሚያስገባቸው 9 ከፍተኛ መርከቦች መካከል 2ቱን የነዳጅ ማጓጓዣ መርከቦች ሰሞኑን ተረክቧል። የመርከቦቹ ግዥን እና የያዛቸው ሰፋፊ ፕሮጀክቶችን ለመፈጸም 5 ቢሊዮን ብር መድቦ እየተንቀሳቀሰ መሆኑን አቶ አህመድ መግለጻቸውን ሪፖርተራችን ዮሐንስ አንበርብር ዘግቧል። የአዲስ አበባ ከተማ አስተዳደር ካቢኔ ለህንድ ኩባንያ ሲኤችኤል ሊሚትድ ለባለ 5 ኮከብ ሆቴል ግንባታ 10,000 ካሬ ሜትር መሬት እንዲሰጥ ወሰነ። ኩባንያው የተፈቀደለት መሬት የሚገኘው በልደታ ክፍለ ከተማ ማስፋፊያ ክልል ውስጥ ነው። ህንድ ውስጥ በሆቴል እና በማኒፋክቸሪንግ ኢንዱስትሪ ዘርፍ ውስጥ የሚታወቀው ሲኤችኤል ኢትዮጵያ ኢኮኖሚያዊ እድገት በማስመዝገቧና አዲስ አበባም የአፍሪካና የዓለም አቀፍ ተቋማት መቀመጫ በመሆኗ የሆቴል ኢንዱስትሪውን ለመቀላቀል መወሰኑን ያስተዳደሩ ባለሙያዎች ለሪፖርተር ተናግረዋል። ሪፖርተራችን ውድነህ ዘነበ እንደዘገበው በስካሁኑ ቆይታ ኩባንያው የሚገነባው የሆቴል ዲዛይን ይፋ ባይሆንም ደረጃውን የጠበቀና ለከተማው ውበት የሚያጎናጽፍ ግዙፍ ሆቴል እንደሚሆን የከተማው አስተዳደር እምነት ማሳደሩን ምንጮች ገልጸዋል። የኢትዮጵያ አየር መንገድ የቦምባርዲየር Q400 እና ቦይንግ 787-8 ድሪም ላይነር አውሮፕላን ምስለ በረራዎች ሊገዛ መሆኑን አስታወቀም። አየር መንገዱ የኪው 400 ምስለ በረራ ሲኤኢ ከተባለ የካናዳ ኩባንያ ለመግዛት ውል የፈጸመ ሲሆን
በቅርቡ እንደሚረከብም ታውቋል። በሌላ በኩልም የቦይንግ 787-8 አውሮፕላን ምስለ በረራ ለመግዛት ያወጣውን ዓለም አቀፍ ጨረታ ውጤት በቅርቡ ይፋ እንደሚያደርግ አየር መንገዱ ማስታወቁን የዘገበው ቃለ ኢየሱስ በቀለ ነው። በቦሌ ክፍለ ከተማ የኮብልስቶን ስራ ላይ የተሰማሩ ሰዎች ባለፈው ሳምንት እርስ በርሳቸው በፈጠሩት ጸብ ሕይወት መጥፋቱን የአካባቢው ነዋሪዎች ገለጹ። ፖሊስ ግን የሞተ ሰው የለም ብሏል። አያት ጨፌና ሰሚት ለስላሳ ፋብሪካ አካባቢ በኮብልስቶን ስራ ላይ የተሰማሩት ግለሰቦች መጋቢት 5 ቀን 2005 ዓ.ም በቡድን በፈጠሩት ጸብ 4 ያህል ሰዎች ሳይሞቱ እንዳልቀረ እማኞች ለሪፖርተር ገልጸዋል። እርስ በርሳቸው የተሰዳደቡና የያዙትን ነገር ሲወራወሩ የነበሩት ከአኳሃናቸው የተለያዩ ብሔረሰብ አባላት ይሆናሉ የሚል ግምት እንዳሳደረባቸው እማኞቹ ተናግረዋል። ፖሊስ ችግሩን በቁጥጥር ስር ማዋሉንና ለጸቡ ምክንያት ናቸው በሚል የተጠረጠሩትን ያሰረ ቢሆንም ስለ ጸቡና ጉዳቱ መጠን ማብራሪያ እንዲሰጡን የሲኤምሲ አካባቢ ፖሊስ ማዘዣ ጣቢያና የአዲስ አበባ ፖሊስ ኮሚሽንን ለማግኘት ያደረግነው ጥረት አልተሳካም። ይሁን እንጂ ስማቸውን መግለጽ ያልፈለጉ አንድ የፖሊስ አባል ግን ሰው ሞቷል የሚባለው አልዋልታ መሆኑን፣ ስለ ጸቡ መነሻም ለማብራራት ምርመራ ላይ ስለሆነ ጊዜው አይደለም ማለታቸውን የዘገበው ታምሩ ጽጌ ነው። የሮም ቤተ ክርስቲያንን እንዲመሩ ባለፈው ሳምንት ለመጀመሪያ ጊዜ አርጀንቲናዊው ብፁዕ ቅዱስ አቡነ ፍራንቺስኮስ መመረጣቸውን ተከትሎም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት ብፁዕ አቡነ ብርሃነ ኢየሱስ የደስታ መግለጫ አስተላለፉ። ብፁዕ አቡነ ብርሃነ ኢየሱስ አዲሱ ርዕሰ ሊቃነ ጳጳሳት በኢትዮጵያ መንግስትና በቫቲካን መካከል የቆየውን ጠንካራ ወዳጅነት ወደ ላቀ ደረጃ እንደሚያደርሱ ተስፋ እናደርጋለን ማለታቸውን ጠቅላይ ጽህፈት ቤታቸው ለሪፖርተር በላከው መግለጫ አስታውቋል። ከ1300 ዓመታት ወዲህም ከአውሮፓ ውጪ ርዕሰ ሊቃነ ጳጳሳት ሲመረጥ አቡነ ፍራንቺስኮስ የመጀመሪያው ሲሆኑ፣ በአራተኛውና አምስተኛው ምዕት ዓመት ከአፍሪካ 2 ርዕሰ ሊቃነ ጳጳሳት ሚልቲያድስና ገላሲያስ የተባሉ መመረጣቸው ይታወሳል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ እግር ኳስ ፌዴሬሽን ላይ የቅጣት ውሳኔ ጣለበት። ፌዴሬሽኑ ቅጣቱ የተወሰነበት የደደቢት እግር ኳስ ክለብ ስራ አስኪያጅና የቴክኒክ ዳይሬክተር የነበሩትን ኢንስትራክተር ዮሐንስ ሳህሌ በ2003 ዓ.ም ማገዱን ተከትሎ በተመሰረተበት ክስ ነው። ጉዳዩን እያጣራ የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት የከሳሹን ጉዳይ ከመረመረ በኋላም መጋቢት 4 ቀን 2005 ዓ.ም ጥፋተኛ ባለው እግር ኳስ ፌዴሬሽኑ ላይ የቅጣት ውሳኔ መጣሉን የኢንስትራክተር ዮሐንስ የህግ አማካሪ አቶ ጳውሎስ ተሰማ ለሪፖርተር ገልጸዋል። ፌዴሬሽኑ በኢንስትራክተር ዮሐንስ ላይ ያስተላለፈው ውሳኔ ከህግ ውጭ በመሆኑ በደደቢት እግር ኳስ ክለብ ያላቸው ውል እስኪጠናቀቅ ድረስ ይከፍላቸው የነበረውን ወርሃዊ የአሜሪካን ዶላር በኢትዮጵያ ብር ተመንዝሮ ከነሙሉ ጥቅማጥቅሙ እንዲከፍላቸው፣ ተበዳዩ ለደረሰባቸው የሞራል ጉዳት ካሳ የሚከፍለውን ክፍያም ከሳሹ በጠየቁት መሰረት ፌዴሬሽኑ ለአበበች ጎበና ሕፃናት ማሳደጊያ እንዲከፍል ወስኗል። የፍርድ ቤቱ ውሳኔን ተከትሎ በስልክ ያነጋገርናቸው የፌዴሬሽኑ ፕሬዚዳንት አቶ ሳህሉ ገብረወልድ ውሳኔውን እንዳልሰሙ፣ ነገር ግን እውነት እንኳን ቢሆን የፍትህ ስርዓቱ እስከሚፈቅደው ድረስ እንደሚሄዱበት መናገራቸውን ሪፖርተራችን ደረጀ ጠገናው ዘግቧል። በመጨረሻም እግር ኳስ። ባለፈው እሁድ በአዲስ አበባ ከተማ በተካሄደው የአፍሪካ ክለቦች ሻምፒዮና የመጀመሪያ ዙር ማጣሪያም ቅዱስ ጊዮርጊስ ጆሊባን 2-0 አሸንፏል። የማሊውን አቻውን ጆሊባን ያሸነፈው ቅዱስ ጊዮርጊስ ከ15 ቀን በኋላ የመልስ ጨዋታውን በዚያው ሀገር ያካሄዳል። በሌላ በኩል ደግሞ ደደቢት በአፍሪካ ኮንፌዴሬሽን ካፕ ለመሳተፍ ወደ ሱዳን ተጉዞ በአልሃሊ ሸንዲ 1-0 መሸነፉን ዘገባዎች አመልክተዋል። እንግዲህ ክቡራን ተመልካቾቻችን የሪፖርተር ቴሌቪዥን ወቅታዊው የዜና መሰናዶ እዚህ ላይ ያበቃል። ለተጨማሪና ዝርዝር ዜናዎቻችን ድረገጻችንን ኢትዮጵያን ሪፖርተር ዶት ኮም እንድትጎበኙ በአክብሮት እንጋብዛለን። ጤና ይስጥልኝ።